ሰላም ሰላም ሰላም፣ የሀሴት ዩቲዩብ ተከታታዮች እንዴት ናችሁ? አለን አለን አለን። ሃፒ ኒው ኢየር ብለናል። እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር አምላክ እንግዲህ 2015 ብርሃንን የሚያሳይበት ዘመን ይሁንልን። ጤና ይስጥልኝ ውድ የሀሴት ዩቲዩብ ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን። ዛሬ በአዲስ ቪዲዮ መተናል ማለት ነው። እየረበሸችን ነው፣ ከኋላ ካላስገባችሁን እያለች ነው። በኋላ ላይ እናስገባታለን። ሀገራችንን ሰላም ያደርግልን። በእውነት ይሄ ነው የሚያሳስበን ነገር፣ ሀገራችንን ሰላም ያደርግልን። አሜን አሜን። ይኸው ሀገራችን ሰላም ብትሆን ሁሉም ነገር በእውነት አይዶ ነው። ምንም ቃላት የለኝም ለሀገር እና እግዚአብሔር አምላክ 2015 ላይ ብርሃንን ያሳየን። አሜን። እንደምንሰማው ወሬ ያደርግልን። ንጉሱ ቴዎድሮስ ከሚመጣ ፕሮግራም በቡና በመጠጥ በምግብ እናሳያችኋለን ማለት ነው። ዋ ብላለች። ሽብሽብ ነው የሚባለው? ሽብሽብ እኛ ሽፎን አሰርተናል። ሽፎን ኦኬ። ሽብሽብ ነበር ማጅሬቱ ትለብስና ያው ሽብሽብ ተብሏል። እንግዲህ አይደለም ምንድን ነው የሚባለው? ሽፎን ነው የሚባለው። ሽፎን ኦኬ። ዛሬ እንደዚህ አምሮብን መተናል። ቆሜ ደግሞ ይበልጥ አሳያችኋለሁ ማለት ነው። ከልጄ ጋር ማጅናስ ሰራ ነው። ባልየው ቀረበት። ያው ሴት ቢሆን ሽፎን አለብስ መቼስ ሴት ቢሆን ሽፎን ይሰራልን ነበረ እና የአበሻ ልብስ አዘን ነበረ፣ ግን ሳይደርስልን ቀረ። በሽፎን አሳለፍ ነው ማለት ነው። ለማንኛውም እስከ ፕሮግራማችን መጨረሻ ድረስ እንድትቆዩ የሽማማሩ ሴት ነና ሴት ነና። ይሄ እንግዲህ ዳቦ እዩት እስቲ እዩት እዩት እስቲ። ይሄ ነው እንግዲህ ዳቦ ማለት አነስ አነስ እያደረኩ ቁረጥ። ይበቃናል ይበቃናል። የስ መቁረጥ ትችላለህ ከፈለክ። ከዚህ የቆረኩበት ቦታ እንዳቦኑ ሰለ የቀረሽ እንዳይሆነ ቆርጣሉ። ይኖረንበት አዩት። ይሄ መሀል ነው። ስማ ጥብስ ስጋ በሉት። ጥብስ ስጋ ጥብስ ስጋ የባለቤት ስራ። ዋው የበዓል ምግባችን ይሄን ይመስላል። ገና ቡና አልተፈላም። እዚህ ጋር ዳቦ ጋግረናል፣ የሚያምር ዳቦ። እዚህ ጋር ደግሞ ጎመን በስጋ አለ። እዚህ ጋር ቀይ ወጥ አለ። እዚህ ጋር ልጫ፣ እዚህ ጋር አይብ አለን እና እዚህ ጋር እንጀራ አለን። ገና ምሳ አልበላንም። እስካሁን ስንንደፋደፍ ቆይተን አሁን ገና ምሳ ልንበላ ነው። ዘንድሮ እንግዳም የለንም። እኔና ባሉካ ነን እና ይህንን ይመስላል። አሁን ደግሞ ገበታ ላይ አቅርበ ነው እናያለን። እዚህ ጋር ገዝተናል የሰንፍላወር አበባ እና አሁን ምሳችንን ወጥ ምናምን አድርገን እየበላን ደግሞ እናሳያችኋለን ማለት ነው። እና እንጀራችን ይሄን ይመስላል። እና አሁን ደግሞ ወደ ምሳ መብላት ደሞ ጌታ መጣ